የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ መንግስት በትግራይ የወሰነውን የተናጠል የተኩስ አቁም እርምጃ አደነቀ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ክልል ወቅታዊ ሁኔታ ላይ መክሯል። ምክር ቤቱ የኢትዮጵያ መንግስት በትግራይ ክልል የወሰደውን የተናጠል የተኩስ አቁም እርምጃም አድንቋል። የመንግስት ውሳኔ በክልሉ ሰብአዊ ድጋፍ ለማድረስ የሚደረገውን ጥረት እንደሚያግዝም ገልጿል። የሰብአዊ መብት እርዳታ ድርጅቶች ለክልሉ የሚያደርጉትን ሰብአዊ ድጋፍ አጠናክረው እንዲቀጥሉ የጠየቀው ምክር ቤቱ ዓለም አቀፍ ማህበረሰብም መንግስት እያደረገ ያለውን ጥረት እንዲደግፍና እንዲያበረታታ ጠይቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳይ ላይ ውይይት አካሂዷል። በውይይቱ ላይ የኬንያ ተወካይ ማርቲን ኪማኒ ሀገራቸው በኢትዮጵያ ትግራይ ክልል ባለው ወቅታዊ ሁኔታ ዙሪያ ያላትን አቋም ለምክር ቤቱ ገልጸዋል። በድንበር የለሽ የሐኪሞች ቡድን ላይ ተፈጸመው ግድያ ሀገራቸው አጥብቃ እንደምትኮንነው የገለጹት ተወካዩ የሰብአዊ ድጋፍ የሚሰጡ ሰራተኞች አስፈላጊው ጥበቃ እንዲደረግላቸውም አሳስበዋል። የኬንያው ተወካይ ማርቲን ኪማኒ የኢትዮጵያ መንግስት ለትግራይ ክልል እያደረሰ ያለው የሰብአዊ ድጋፍ የሚመሰገን መሆኑንና ዓለም አቀፍ ደረጃ አካላትም ለክልሉ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ኢትዮጵያ በቅርቡ ያካሄደችው 6ኛው ሀገር አቀፍ ምርጫ በአፍሪካ ህብረት የታዛቢዎች ቡድን መሰረት ሰላማዊ፣ ግልጽና ነጻ በሆነ መንገድ መጠናቀቁ መተማመኛ ተሰጥቶታል ያሉት ተወካዩ ሀገራቸው ኬንያም ለምርጫ ያላትን ድጋፍ ገልጸዋል። ምርጫው የሀገሪቱን ብሔራዊ አንድነት ለመመስረት ከፍ ያለ አስተዋጽኦ እንደሚኖረው ያላቸውን ተስፋም ገልጸዋል። በትግራይ ክልል ያለውን ሁኔታ ለማረጋጋት በማሰብ የኢትዮጵያ መንግስት የወሰደውን የተናጠል የተኩስ አቁም ሀገራቸው በበጎ ጎኑ እንደምትቀበለውና የጸጥታው ምክር ቤት አባል ሀገራትም የኢትዮጵያን መንግስት ተግባር ማድነቅ እንደሚገባው የኬንያው ተወካይ አብራርተዋል። የኢትዮጵያ መንግስት የተናጠል የተኩስ አቁም ለሰብአዊ እርዳታዎች ለክልሉ ለማድረስ አስተዋጽኦ የጎላ መሆኑን ተወካዩ አስታውቀዋል።